አርስተዘን የግብርና ምርምር ማዕከላት አርሶ አደሩን ከመደገፍ ባለፈ የአገርቱ የእንስሳት ሀብት ወደ ዘመናዊ ርባታ እንዲሸጋገሩ መንግስት አሳሰበ። ሁለተኛው እርግትና ትራንስፎርሜሽን እቅድ መጨረሻ በኦሮሚያ ክልል በሚገኙ ሁሉም አርሶ አደሮች የመሬት ይዞታ ማረጋገጫ የምስክር ወረቀት ለመስጠት እየተሰራ ነው። እንደምናመሻችሁ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ውዛነትና የዳታ ድምፅ ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። የግብርና ምርምር ማዕከላት አርሶ አደሩን ከመደገፍ ባለፈ የአገሪቱ የእንስሳት ሀብት ወደ ዘመናዊ እርባታ እንዲያሸጋግሩ መንግስት አሳሰበ። የአማራ ግብርና ምርምር ኢንስቲትዩት በአንዳሳ የእንስሳት ምርምር ማዕከል የመኖ ማቀነባበሪያ አስመርቀዋል። የአማራ ክልል መንግስት ለተቋሙ የሚያደርገውን ድጋፍ አሳድጋለሁ ብሏል። ተምራየው እንደማገኝ ከባህር ዳር ተጨማሪ ዘገባ ልኮልናል። ኢትዮጵያ ከዓለም ቀዳሚ ሀገራት አንዷ ከሆነችበት የቀንድ ከብት ሀብቷ ተገቢውን የኢኮኖሚ ጥቅም ላለማግኘቷ በምርታማነታቸው የብዛታቸውን ያህል እንስሳቱ በገበያ ተወዳዳሪ ባለመሆናቸው ነው። ለዚህም የመኖ አቀራረቡ ኋላ ቀር መሆኑ ዋናው መንስኤ መሆኑ ይጠቀሳል። ይህን ለማሻሻል የተቋቋሙ የምርምር ተቋማት ሳይንሳዊ አሰራሮችን እያበረከቱ ቢሆንም የእንስሳት ዘርፉን ወደ ዘመናዊ አረባብ አላሸጋገሩትም ተብሏል። ለውጦች አሉ፣ እድገቶች አሉ፣ ነገር ግን ትራንስፎርሜሽናል አይደሉም። እንደ አገር ደግሞ እንፈልገው ትራንስፎርሜሽናል የሆነ ለውጥ ነው። መሰረታዊ ለውጥ ለኢንዱስትሪዎች በቂ የሆነ ምርት ማምረት ስንችል ዘላቂነት ያለው የግብርና እድገት ማረጋገጥ ይችላል፣ እንደ ሀገርም እንደ ክልልም። ስለዚህ ከዛ አንጻር የሰራናቸው ስራዎች ጥሩ ቢሆን ስቲል የሚጠበቅብን ግን ትራንስፎርሜሽናል የሆነ ለውጥ ነው። አሁን የአማራ ግብርና ምርምር ተቋም በአንዳሳ እንስሳት ምርምር ማዕከሉ በ12 ሚሊዮን ብር ወጪ የእንስሳት መኖ ማቀነባበሪያ መሳሪያ አስገጥሟል። በእንስሳት ሀብቱ ላይ ትልቁ ችግር የእንስሳት መኖ በመሆኑ ይህን ችግር እንፈታለን ብለን እናስባለን። ስለዚህ የተለያዩ አርሶ አደሮች፣ ባለሙያዎች እየመጡ እዚህ ላይ ስልጠና ይወስዳሉ። በእነዚህ ፋሲሊቲዎች ላይ ምርምራቸውን ያከናውናሉ። እነዚህም የገቡት ማሽነሪዎች በክልል ውስጥ ያለውን የቴክኖሎጂ እንዲሁም በሀገሪቱ ውስጥ ያለው የቴክኖሎጂን ተደራሽነት በጥራት እንድንፈጽም ትልቅ አስተዋጽኦ እንደሚያበረክት ነው ያለን እምነት። ዘመናዊ የዶሮ ማራቢያ መሳሪያዎችም ተመርቀዋል። ማዕከሉ በክልሉ የሚፈለገውን ለውጥ ለማምጣት ግን የምርምር መሰረተ ልማቱ፣ የተመራመሪዎች ፍልሰቱና አደረጃጀቱ መሻሻል ይጠበቅበታል ተብሏል። የክልሉ መንግስትም ለተቋሙ የሚሰጠውን ድጋፍ አሳድጋለሁ ብሏል። ኋላ ቀርነትን እያባበልን ነው ያለነው እንጂ ከስረ መሰረቱ የሚቀይር አካሄድ አለን ብዬ አላምነው። የእንስሳት ተዋጽኦ ምርቶቻችን የትም ቦታ ሄደው ዓለም በየትኛውም ቦታ መሸጥ የሚችሉ አድርገን ካመረትን ነው አሁን ዘመናዊ ምርምር ተጠቅመን እንስሳትን እያሻሻልን ነው የምንለው እና የአማራ ብሔራዊ ክልላዊ መንግስት ዘመናዊ የሆነው የእንስሳት አረባብ ዘዴ በሀገራችን እንዲሰፋ በክልላችን እንዲሰፋ ምርምሩ አስተዋጽኦ እንዲያደርግ አስፈላጊውን ሁሉ ድጋፍ እናደርጋለን። የምናገረው ደግሞ የሚሆነውን ነው ማለት ነው። አሁን እየተገነቡ ላሉ የግብርና ኢንዱስትሪ ፓርኮች የግብአት ጥራቱን ለማሻሻል የምርምር ማዕከላቱ ግኝታቸውን ለማስፋፋትና ሳይንሳዊ አሰራሮቻቸውን ወደ አርሶ አደሩ በስፋት ለማድረስ ይሰራል ተብሏል። እንደ ሀገር የማስፋት ስትራቴጂ አለን። ያ የማስፋት ስትራቴጂ ተጠቅመን የሚወጡ ቴክኖሎጂዎች ምርምር ሊሰራው የሚችለው አንድ ጊዜ ወይ ሁለት ጊዜ ማሳያ ነው መስራት የሚችለው። ከዛ በኋላ ግን የኤክስቴንሽን ስርዓቱ ተቀብሎ ያንን እስከ አርሶ አደር እያንዳንዱ አርሶ አደር ድረስ እንዲደርስ የማድረግ የኤክስቴንሽኑ ስራ ነው። በሀገሪቱ እየተገነቡ ያሉ የተቀናጁ የግብርና ኢንዱስትሪ ፓርኮች አሁን ካለው ሀብት በብዙ እጥፍ የሚበልጡ ጥራት ያላቸው ግብአቶችን ይፈልጋሉ። እናም የምርምር ማዕከላቱና የመኖ ማቀነባበሪያ ተቋማቱ የአርሶ አደሩን አረባብ መቀየር ይጠበቅባቸዋል። ለኢቢሲ ተአምራየው ወንድማገኝ ባህር ዳር። ሁለተኛው እድገትና ትራንስፎርሜሽን እቅድ መጨረሻ በኦሮሚያ ክልል በሚገኙ ሁሉም አርሶ አደሮች የመሬት ይዞታ ማረጋገጫ የምስክር ወረቀት ለመስጠት እየተሰራ ነው። በደቡብ ምዕራብ ሸዋ ዞን የሶዶ ዳጭ ወረዳ በገጠር መሬት ይዞታ የምስክር ወረቀት ሞዴል በመሆኗ ከሁሉም የኦሮሚያ ክልል የመጡ የዘርፉ የስራ ኃላፊዎች፣ ባለሙያዎችና አርሶ አደሮች ተሞክሮ ወስደዋል። ሰለሞን ጸጋዬ ተጨማሪ ያለው። ወይዘሮ ልፍነሽ ጉርሜሳ በኦሮሚያ ክልል ደቡብ ምዕራብ ሸዋ ዞን ሶዶ ዳጭ ወረዳ የሰዴን ሙጫጭት ቀበሌ አርሶ አደር ናቸው። ወይዘሮዋ ላለፉት በርካታ ዓመታት የመሬት ባለቤትነት ማረጋገጫ ምስክር ወረቀት ስላልነበራቸው ደንበራቸው እየተገፋ እንዲሁም በመሬት ይገባኛል ጥያቄ ፍርድ ቤት መመላለስ የዘወትር ስራቸው ነበር። አሁን ግን ወይዘሮ ልፍነሽ ያገኙት የመሬት ይዞታ ማረጋገጫ ሰርተፍኬት የቀድሞ ችግሮቻቸውን እንደሚፈታ
تسفالاچو وایلفا میت اگودا قبابا ایسه یمریت گودای بزو چگر نبر ییزوتا ماراگاگچ اسرتفکیت کماگنیتاچن بفیت یمریت بالویت هونن انکان مریتاچنن لماسکبر اسکا فرد بیت درسن نید نبر اونگن یا هولو چگر تفتو بسلام نورالن لکند ویزرو الفنشولو لیلوچ یکابلو ارسوات دروچم ییزوتا ماراگاگچ ادفتر بماگنیتاچو የተላዩ ጥቅሞችን ማግኘታቸውን ይገልጻሉ። በድንበር ላይ በሰዎች ጋር ብዙ ጭቅጭቅ ነበር። በዛ የተነሳ ፍርድ ቤት ይመቆም በዚህ ብዙ ወጪዎችን ማጣላት ብዙ ነገር ችግር ነበር። አሁን እኔ ይሄንን ካርታ ከተቀበልኩኝ ዋስ ይሆነኛል። አንደኛ ጥቅሙ ያ ነው። ሌላ ደግሞ በብድልና ቁጠባ አገልግሎት እሱና ሲዬ የፈለኩትን ነገር ተበድሬ ዛንዶኖ ራሱ ተበድረ ብዙ ነገር ሰልቼበታለሁ ለፈከኛ ካርታ ካናይ ገፍደነ የይዞታ ማረጋገጫ ሰርተፍኬት ከወሰደን በኋላ መሬታችንን በኔነት ስሜት የኛ ይዞታ ነው ብለን መሬቱን የመጠበቅ የመንከባከብና በርሻ መሬቱ ላይ የተለያዩ ተፈጥሮ ሀብት ስራዎችን እየሰራን እንገኛለን። የኦሮሚያ ክልል የገጠር መሬት አስተዳደርና አጠቃቀም ቢሮ ከብሪታንያ ዓለም አቀፍ የልማት ትብብር ጋር በመሆን ከ2007 ዓ.ም ምረጃ ጀምሮ የገጠር መሬት ልኬትና የይዞታ ማረጋገጫ መስክር ወረቀት መራግብር ተግባራዊ በማድረግ ላይ ነው። ይህንን የተመለከተ የልምድ ልውውጥ መድረክም በደቡብ ምዕራብ ሸዋ ዞን ሶዶዳጭ ወረዳ ተካሂዷል። እስካሁን ከ200 ሺህ በላይ አርሶ አደሮች የይዞታ ማረጋገጫ መስክር ወረቀት የወሰዱ ሲሆን በሁለተኛው የድገትና ትራንስፎርሜሽን እቅድ ዘመን መጨረሻም በክልሉ ለሚገኙ ሁሉ አርሶ አደሮች የይዞታ ማረጋገጫ ደብተር ለመስጠት ታቅዷል። አየርፕሌን በመደገፍ በዘመናዊ ልኬት እየተለከነ ያለው ይሄንን ወደ ኮምፒውተር በመውሰድ ማንንም ሊያሻማ ማንንም ሊሳሳት ማንንም ሊያጨረብር በማይችል መንገድ አንድ ቦታ ላይ ተሰብስቦ የትኛው መሬት ለጤፍ ምርት ይሆናል፣ የትኛው መሬት ለደን ይሆናል፣ የትኛው መሬት ለስንዴ ይሆናል በሚያስችል መንገድ ይሄንን ማኔጅ በማድረግ ለበለጠ ውጤት እንዲጠቅመን ለማድረግ ከፍተኛ ስራ ነው እየተሰራ ያለው። የርሻና ተፈጥሮ ሀብት ሚኒስትር ዴታ ዶክተር ካባውርጌሳ የኦሮሚያ ክልል ምርጥ ተሞክሮን በመቀመር በአገር አቀፍ ደረጃ ተግባራዊ እንዲሆን ይደረጋል ብለዋል። በ2010 የነዚህን ልምድ ቀምረን ወደ ስራ ምን ገባ ይሆናል። በሁሉም ቦታ በተመሳሳይ ወይም ደግሞ ከዚህ የተሻለ ደግሞ ሌላ ክልል ካለ ደግሞ በተሻለ ሁኔታ አፈጻጸማችን ማስተካከል በሚችልበት ሁኔታ ላይ እናቀዳለን። በመድረኩ በገጠር መሬት አስተዳደርና አጠቃቀም ዘርፍ ምርጥ አፈጻጸም ላስመዘገቡ ባለሙያዎችና አርሶ አደሮች የዋንጫና የምስክር ወረቀት ተሰጥቷቸዋል። በልባቡር ዞን መቱ ከተማ በተዘዋዋሪ ፈንድ 2100 ወጣቶች ወደ ስራ መግባታቸውን የከተማው አስተዳደር አስታወቀ። ይሁን አስፈላጊውን ቁጠባ ይቆጠቡ ከ1500 በላይ ወጣቶች በበጀት እጥረት ምክንያት ወደ ስራ ማስገባት አለመቻሉን አስተዳደሩ ገልጿል። ድረጀ ግዛው ተጨማሪ ያለው ተወልዳ ባደገችበት መቱ ከተማ መኖሪያዋን ያደረገችው ወጣት ፋሲጋ ዱባይ፣ ሊባኖስ፣ ሱዳን፣ ሳውዲ አረቢያና ቤሩት ለ6 ዓመታት በስደት ኖራለች። የሰው ሀገር የሰው ነው። በሀገር ላይ ግን እንደፈለክ ሰርተክ ከማንም ጋር በቋንቋ ተግባብተክ ሁለ መግባት የምትችልበት በአገር ላይ ብቻ ሲሆን ነው። እና የሰውን አገር መጥፎነት፣ ክፋትነት፣ ውጣውረዱን ብዙ መከራውንም ስላየሁን ከአገሬ ጋር ደግሞ ማነጻጸር አልችልም። የአገሬ ነገር ስለበለጠብኝ ሰርቼ መለወጥ ስለምችል ያንን ነገር ራሴን አሳምኜ ነው ወደ ሀገሬ ተመልሼ የመጣሁት። ከወራት በፊት ወደ ኢትዮጵያ የተመለሰችው ፋሲካ በወጣቶች ልዩ ተዘዋዋሪ ፈንድ ተጠቃሚ በመሆን የገንዘብ ብድርና የመስሪያ ቦታ አግኝታ በሸቀጣሸቀጥ ንግድ ዘርፍ ከተሰማራች 4 ወር እንደሆናት ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ገልጻ ያንን 6 ዓመት የኖርኩበትን በዚች 4 ወር መካከል ውስጥ ነፍሴ ረፍት አግኝታለች። በቃ እንደ ፋሲካ ሁሉ በመቱ ከተማ በዳቦ መጋገሪያ፣ በእንጨት ስራ፣ በኮንስትራክሽን እና በከተማ ግብርና በርካታ ወጣቶች ወደ ስራ ገብተዋል። ውስቱማ ይማጣራ ካሴ ከቀበሌ ጀምሮ እስከ ክልል ድረስ ድጋፍ ተደርጎልናል። 90 ሺህ ብር የሚወጣ የዳቦ መጋገሪያ ማሽንም ከሊዝ ነጻ ተሰጥቶናል። ለስራ ማስኬጃም 20 ሺህ ብር ብድር በመበደርም ስራችንን አጠናክረናል። ባሲሉ መመጣከኛ ጥኛል ካምነ በመጀመሪያ ስራውን በራሳችን ገንዘብ ነው የጀመርነው።
ይሁን እንጂ ማሽኖች አልነበሩንም። የተለያዩ የእንጨት ቅርጾችን ለማውጣት ሌሎች ሰዎች ጋር እንሄድ ነበር። አሁን የፈንዱ ተጠቃሚዎች በመሆናችን አስፈላጊውን ቁሳቁስ በማሟላት ስራችንን በተደራጀ መልኩ ቀጥለናል። በመደበኛው የወጣቶች የስራ አድል ፈጠራና በልዩ ተዘዋዋሪ የወጣቶች ፈንድ ተጠቃሚ የሆኑ 2100 ወጣቶች ወደ ስራ መግባታቸውንም የመቱ ከተማ ከንቲባ አቶ ኃይሉ መኮንን ገልጸዋል። ይሁንና በተጠናቀቀው የበጀት አመት የሚጠበቅባቸውን ቁጠባ ቆጥበው ወደ ስራ ያልገቡ ከ1500 በላይ ወጣቶች መኖራቸውንም አቶ ኃይሉ ተናግረዋል። ሙሉ በሙሉ ወጣቶች ቆጥበዋል፣ ብር አስቀምጠው ነው ያሉት። ግን በእኛ በኩል ነገሮችን አመቻችተን ብር ለነሱ ያለመቅረብ ሁኔታ፣ እነዚህ ውስንነቶች ሌላ የመልካም አስተዳደር ችግር አምጥቶብናል። እነዚህ ወጣቶች ሙሉ በሙሉ እኛ ሼድ አዘጋጅተን ለነዚህ የሚሆን ቦታ ምቹ የሆነ ቦታ አዘጋጅተን ለነሱ ያለመስጠት ችግሮችም እኛ ጋር የነበሩ ነገር ነው። ገንዘብ እጥረት በተጨማሪ በተደጋጋሚ መብራት ስለሚጠፋም በማህበራቱ ውጤታማነት ላይ የራሱን ተጽዕኖ እያሳደረ መሆኑንም የመቱ ከተማ ከንቲባ አቶ ኃይሉ ገልጸዋል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ደረጀ ግዛው መቱ። በቤንሻንጉል ጉሙዝ ክልል ሴቶች በኢኮኖሚ ውስጥ ያላቸው ተሳትፎና ተጠቃሚነት አነስተኛ ነው ተባለ። ችግሩን ለመቅረፍ 500 ሴቶችን አደራጅቶና አሰልጥኖ ወደ ስራ ለማሰማራትና በዘላቂነት ውጤታማ እንዲሆኑ ለማስቻል ጥረት እየተደረገ መሆኑን የክልሉ ቴክኒክና ሙያና ኢንተርፕራይዞች ልማት ቢሮ አስታውቋል። ቢላል ወርቁ ተጨማሪ ያለው። በቤንሻንጉል ጉሙዝ ክልል የሴቶችን የኢኮኖሚ ተጠቃሚነት ለማሳደግ ባለፉት 10 ዓመታት በርካታ ተግባራት ተከናውነዋል። ይሁን እንጂ አሁንም በክልሉ የሚገኙ ሴቶች የኢኮኖሚ ተጠቃሚነታቸውና ያላቸው ተሳትፎ አነስተኛ ነው። ከራሳቸው አልፎ ቤተሰቦቻቸው እና የአካባቢው ማህበረሰብ የስራ እድል ፈጥሮ የተሻለ ውጤታማ ያደረጉ ውስን ሴቶች አሉ። አሁንም በዚህ ዓመት ካደራጀናቸውና ስራ እድል ከፈጠርንላቸው ውስጥ 24% ብቻ ናቸው ሴቶች። እንደ ሴቶችና ህፃናት ከዚህ በፊት ብዙ ሴቶችን አደራጅተን ገንዘብ ሰጥተናል፣ መነሻ ካፒታል ማለት ነው። ሰርቶ ወደ ውጤት ሳይገቡ ያችን ገንዘብ ተከፋፍሎ የመውጣት ስራዎች ናቸው ያየናቸው። ይህንን ችግር በመቅረፍ የሴቶችን የኢኮኖሚ ተጠቃሚነት ለማሳደግ በሚያስችሉ አመቺ ሁኔታዎችና የሚያጋጥሙ ችግሮች ላይ ለመምከርና ከአሶሳ ከተማና አካባቢው ካሉ ወረዳዎች ለተውጣጡ 500 ያህል ሴቶች አዳዲስ የስራ እድል ለመፍጠር ያለመ የምክክር መድረክ በአሶሳ ከተማ በተካሄደበት ወቅት እንደተገለጸው የሴቶችን የኢኮኖሚ ውጤታማነት ለማረጋገጥ የሚሰሩ አመራሮች በጉዳዩ ላይ በቂ እውቀት ያለመኖር፣ የግብዓት አቅርቦት ማነስ፣ በቂ መረጃ ለሴቶች ያለመስጠትና የጥቃቅንና አነስተኛ ተቋማት የእውቀትና የፋይናንስ አቅም ማነስ ለችግሩ መከሰት ዋነኛ ምክንያቶች ናቸው። እናም በውይይቱ ችግሩ ዳግም እንዳይከሰት አዳዲስ የስራ እድል ለሚፈጠርላቸው ሴቶች በሚሰማሩባቸው መስኮችና በሚያጋጥሟቸው ችግሮች ላይ ግንዛቤ እንዲኖራቸው ተደርጓል። እዚህ ደረጃ ነበርን፣ አሁን እዚህ ደረጃ ደርሰናን እያሉ ሲያስታውቁ በተለያዩ ሚዲያዎች ላይ ያንን ሳይ እኔም ራሱ እንደዚህ ስራ አጥቶኝ ከመቀመጥ የዚህን እድል አጋጥሞኝ እንደዚህ ራሴን የምለውጥበት መንገድ ባገኝ ያልኩኝ ስመኝ ነበር። የተመኘሁትን ደግሞ አሁን በቃ አግኝቻለሁኝ። እኛን ተማሪ ተመረን ጨርሰን ስራ አጠን ነው መንግስትን አመጣን ያለ ወዲሲ። ያው በጣም ደስ የሚል ነገር ነው ስላገኘን፣ በጣም ደስ የሚል ነገር ነው። ከዚህ በፊት ሰው ቤት ነበረ ምሰራ፣ በቀበሌ በኩል ነው እንትን ያሉን የመዘገቡን። አሁን ደግሞ ያው መንግስት በሚፈጥርልን እድል መሰረት ተደራጅተን ለመስራትና ለመለወጥ ነው የመጣ ነው። በቀጣይ ካለፉት ስህተቶች በመማር በዘላቂነት ውጤታማ ሊያደርጓቸው የሚችሉ ድጋፎችን እንደሚደረጉላቸውም የክልሉ ቴክኒክና ሙያና ኢንተርፕራይዞች ልማት ቢሮ አስታውቋል። በቀጣይ ሳምንት ጀምሮ ግብርና ዘርፍ የሚሰለጥኑት በግብርና ቴክኒክና ሙያ ኮሌጆቻችን፣ ከዛም ውጭ ያሉ መስኮች በማኑፋክቸሪንግ ወደ በአግሪክሎስ ዘርፍ ቴክኒክና ሙያ ተቋሞቻችን አሉ። እዛ ውስጥ አስገብተን የክህሎት የቴክኒክ ስልጠና እንዲያገኙ አድርገን ከዛ በኋላ ወደ ስራ የምናሰማራቸው። ለሴቶች ለሚፈጠሩ አዳዲስ የስራ እድሎች የሚውለው የገንዘብ ድጋፍም ከአውሮፓ ህብረትና ከክልሉ መንግስት የተገኘ ነው። ለኤቢሲ ዘገባ ቢላል ወርቁ አሶሳ። አይደር ሪፈራል ሆስፒታል እየሰጠ ያለው የህክምና አገልግሎት በቂ አለመሆኑን ታካሚዎች ገለጹ። የሆስፒታሉ ኃላፊዎች በኩላቸው በየጊዜው እየጨመረ የመጣው የታካሚዎች ቁጥር የሚሰጠውን አገልግሎት ከአቅሙ በላይ እንዲሆን አድርጎታል ይላሉ። አስማማ አየነው ተጨማሪ አለ። በመቀሌ ዩኒቨርሲቲ ስር የሚገኘው ይህ የአይደር ስፔሻላይዝድ ሆስፒታል የትግራይ ክልልን ጨምሮ በአጎራባች ለሚገኙ ከ8 ሚሊዮን በላይ ለሚሆኑ ሰዎች የህክምና አገልግሎትን ይሰጣል። ለህክምና ባለሙያዎችና በመሳሪያዎች የተደራጀው ይህ ሪፈራል ሆስፒታል ከ2000 ጀምሮ
በየአመቱ ከ200 ሺህ በላይ ለሚሆን ሰዎች የህክምና አገልግሎት እየሰጠ ነው የሚገኘው። ታዲያ ሆስፒታሉ የሚሰጠው ይህ አገልግሎት ምን ያክል ያካባቢውን ማህበረሰብ እርካታ ማረጋገጥ ይቻለ ነው? የታመመ ሰው በቀይ መስቀል ሲመጣ ወዲያው መርዳት አለበት። አንተ ውርዶ ሲባል ግን ህይወት አያልፍም እንዴ? ዶክተሮቹ ራሳቸው እነዚህ ስፔሻሊስቶች የሚባሉ ራሳቸው እዚህ ተገኝተው ህብረተሰቡን ቢያገለግሉ ብዬ አስባለሁ። ትሪት እያደረጉን ያሉ አሁን ላይ ነርሶች ናቸው። አቶ ዮናታን ገብረ መስቀል የሆስፒታሉ የነርስ ዳይሬክተር ናቸው። እርሳቸውም ታካሚዎቹ ከድንገተኛ ክፍሉ የአገልግሎት አሰጣጥ ጋር በተያያዘ ባነሱት ቅሬታ ላይ ይስማማሉ። ድንገተኛ ክፍል አካባቢ ያለው ህክምና የተጨናነቀ ነው። ምክንያቱም ቦታው ትንሽ ለኢመርጀንሲ ሩም ተብሎ አመቺ አይደለም። የቀረበው ቅሬታ ትክክል ነው የሚሉት የሆስፒታሉ ሜዲካል ዳይሬክተር ዶክተር ኢሳያስ ችግሩ ከውስጣዊና ውጫዊ ምክንያቶች የመጣ ነው ይላሉ። ተናቦ የመስራት ችግር አለበት፣ እንደ ሀገርም እንደ ክልልም እንደ ሆስፒታሉ ማለት ነው። ያን ማሻሻል አንደኛ አዲስ አሰራር አሁን አምጥተናል፣ እየተገበር ነው። ስልጠናዎች ነው እየተሰጡ ነው፣ አሁን እኛ ብቻ ሳይሆን ለክልሉም ጭምር ማለት ነው። ስለዚህ በዛ በኩል ያለውን ክፍተት ለማሟላት እየሞከረ ነው። ለጊዜውም ቢሆን ድንገተኛ ክፍል በሚገጣጠም ጊዜያዊ በሆነ ህንፃ ማለት ነው እሱ እንድንሰራ ወሰነና አሁን ሪፈራል ሆስፒታሉ ተኝተው ለሚታከሙ የተሻለ አገልግሎት እየሰጠ ቢሆንም በየጊዜው እየጨመረ ከሚመጣው የተገልጋዮች ቁጥር አንጻር ሲታይ ግን የአልጋዎቹ ብዛት በቂ አይደለም። እስካሁን አልጋ የለም እየተባልን እዚህ ነን፣ ኢመርጀንሲ ሩም ነው ያለ ነው። በግል ለማሳከም ብንፈልግ ከፍለን እንኳን ከኢመርጀንሲ ሩም ወጥታችሁ አልጋ ካልያዛችሁ አይሆንም ተባልን። ሆስፒታሉ 500 በላይ አልጋዎች ናቸው ያሉት። አልጋዎቹ በዲፓርትመንት ነው የተከፋፈሉ። ድንገተኛ በጣም ተጎድተው የመጡ ሰዎች አልጋ መያዝ ሲገባቸው አይይዙም። ለምን ከተባለ አልጋው ተይዟል፣ ኦልሬዲ ኦኩፓይ ተደርጓል። ይሄ ደግሞ ብቸኛው ሪፈራል ሆስፒታል በመሆኑ ምክንያት የመጣ ነው። ሌላ ቦታ መታከም የሚችል ሰው አይደር መጥቶ ባይታከም የተሻለ ነው። ምክንያቱም በጣም የባሰባቸው ሰዎች ማከም እንችል ነበር። ያ እየሆን አይደለም ያለው። በአካባቢው ያሉ መካከለኛ ሆስፒታሎች፣ ፕራይመሪ ሆስፒታሎች የምንላቸው በስፋት እየተሰሩ ነው ያሉ ትግራይ ውስጥ፣ እነሱን ማጠናከር አሁን በዘንድሮ ሐኪሞችን ለመመደብ ዝግጅት እየተደረገ ያለው የማያስፈልግ ሪፈራልም እንዲቀር ማድረግ ስለምንችል በዚህ በኩል ከአይደር ጋር ተባብረን በመስራት እሱ ችግሮችን ማስተካከል ይጠበቅብናል። የአይደር ሪፈራል ሆስፒታል በ2009 ግማሽ ዓመት ብቻም 100,000 ለሚደርሱ ታካሚዎች አገልግሎት ሰጥቷል። ታዲያ ይህ በአሁኑ ጊዜ እየሰጠ ያለው አገልግሎት ከሚጠበቅበት ተደራሽነቱ አንጻር ሲታይ ከአቅሙ በላይ ነው የሚሉት ሜዲካል ዳይሬክተሩ፣ ለዚህ ደግሞ የክልሉ መንግስት መፍትሄዎችን ሊያዘጋጅ ይገባል ይላሉ። መለኪያዎች የሚያሳዩት በሙሉ ሆስፒታል ውስጥ ያሉት አሁን ሽ የሚጠበቅበት ሰዓት፣ አልጋ ሳይዝ የሚጠበቅበት ሰዓት፣ እንዲሁም አልጋዎቹ በብዛት በሚያዙበት ከመቶ ሲሰላ፣ እነዚህ ሁሉ የሚያሳዩት ምንድን ነው? ሆስፒታል ከአቅሙ በላይ ነው። መቀሌ አካባቢ ከፍተኛ የሆነ የአልጋ እጥረት ያጋጠመን የሆስፒታል ችግር እንዳለ ያሳያል። በመንግስትም ሌላ ተጨማሪ ሆስፒታል ለመስራት ታስቦ የዲዛይን ምናምን ስራዎች እየተሰሩ ነው። እሱ ሲሰራ ከ3-4 ዓመት በኋላ እነዚህ ችግሮች ደግሞ እንደገና ያቃሉታል ብለን እናስባለን። የአይደር ሪፈራል ሆስፒታል እየሰጠ ባለው የህክምና አገልግሎት ዙሪያ ለአምስተኛ ጊዜ ህዝባዊ ውይይት ከመቀሌ ከተማ ነዋሪዎች ጋር አካሂዷል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን አስማማየ ነው መቀሌ። የአስቸኳይ ጊዜ አዋጅ ቢነሳም ህብረተሰቡ የራሱን ሰላም ለማስጠበቅ ለሀገሪቱ ልማት የበኩሉ እንዲወጣ ለኢቢሲ አስተያየታቸውን የሰጡ የሻኪሶ፣ የሰመራ፣ የሆሳናና የመቀሌ ከተማ ነዋሪዎች ጠየቁም። አስተያየቶቹን አብረን እንከታተል። እዚህ ባለፉት 6-8 ወሮች ሰላምን ለማስከበር በተደረገው የአዋጁ እንቅስቃሴ በጣም ከፍተኛ ለውጥና ከፍተኛ እድገታችን አስቀጥሎ የነበረውን ሂደት በማስቀጠል የነበረውን የሰላም ችግር በማክሸፍ አኳያ ጥሩ ሂደት ይዟል ብለን እናምናለን። አሁንም መነሳቱ አግባብ ነው። ወደ ነበረበት ተመልሶ ጉዳዩ የህዝቡ ባለቤት ስለሆነ የሆነበት ስለሆነ ከህዝቡ እጅ የሚወጣበት ሁኔታ አይደለም አሁን ያለው። በመላው ሀገራችን ሁሉም ቦታ ላይ ሁሉም ወደ መደበኛ ስራው ተመልሶ የመንግስትም የግልም የሁሉም ሀብት አዋጁ ተነስተዋል። የአዋጁ መነሳቱ ደግሞ በጣም ለህብረተሰቡ ቆንጆ ነው የሚል እንትን አለኝ። ግን ህብረተሰቡ መሆን የለበት ማድረግ ያለበት በአዋጁ ብቻ ሳይሆን ራሱ ህብረተሰቡ ራሱ መስተዳደር አለበት፣ ራሱ ለሰላሙ መታገል አለበት የሚል እምነት አለኝ። ከአሁን በኋላ መጥፎ ነገር ይመጣል ብዬ አላስብም። ምክንያቱም ህብረተሰቡ ግንዛቤን አግኝቶታል ማለት ነው። ስለዚህ ማንኛውም ሰው የሀገርን ጸጥታና ሰላም ይፈልጋል። አጠቃላይ በሀገሪቱ ላይ አዋጁ ሲደነገግ የነበረው የሰላም መደፍረስ በአሁኑ ሰዓት ሙሉ በሙሉ በሚባል ሁኔታ ላይ ሰላም እንዳለ ነው የሚያሳየው። ስለዚህ በትክክለኛ ሁኔታ በትክክለኛ ሰዓቱ ነው የተነሳው ብዬ አምናለሁ። አዋጁ ተነሳም አልተነሳም ህዝቡ ባለቤት ነውና
የአዋጁ መነሳት ትክክል ነው እንደ አዋጁ ወጣ ስለሆነ መነሳት አለበት ህዝቡ ግን ምን ጊዜም ቢሆን ከአዋጁ የበለጠ እንቅስቃሴና ትግል አድርጎ በራሱ ላይ ይህን ሰላም ማስጠበቅ አለበት የሚለው እንደ ከዚህ በፊቱ ያው ሰላማችንን ለማስጠበቅ መንግስትና ህብረተሰቡ አንድ ላይ መስራት አለበት ያው ለመንግስትም የህዝቡ እገዛ ያስፈልጋል ብቻውን ምን መስራት መደወጥ አይችልም ትንሽ አጨቋይ ጊዜ አዋጁ ቢቆይ ጥሩ ነው በኔ አመለካከት በሁለት ሚሊዮን የሚገዛውን መኪና በሀያ ሳንቲም እያቃጠለን ዲህ ሀገር ውስጥ ሆነን አግባብ አይደለም እያንዳንዱ ዜጋ እያንዳንዱ ህብረተሰብ ከዚህ ጋር ተያይዞ የራሱን ሀብት የራሱን ንብረት መጠበቅ አለበት ይሄ ዳግም መከሰት የለበት እንዳይከሰት ደግሞ ህዝቡ ደግሞ ከመንግስት ጋር ከጸጥታ ኃይል ጋር ጎን ሆኖ መሰለፍ አለበት ጸጥታውን ባለቤት ሆኖ መከታተል አለበት በአይ በኩል በቂ ምክንያቱም ህብረተሰብ ናይ ግንዛቤ በኔ በኩል ያስቸኳይ ጊዜ አዋጁ መነሳቱ ተገቢ ነው ምክንያቱም ህብረተሰቡ ያሳሰብ ለውጥ ካመጣ ሁሉም ኃላፊነት ሊሰማው ይገባል ሁላችንም ሀገራችንን በራሳችን መጠበቅ አለብን ስለዚህ ያስቸኳይ ጊዜ አዋጁ መነሳቱ ምንም ችግር የለውም ነው የምለው ይዜና በቀጥታ የሚተላለፍላችሁ ከኤቢሲ ነው ወደ ውጭ ዜና አልፋለሁ በቀጣዩ ሳምንት በኬንያ በሚካሄደው ፕሬዝዳንት ምርጫ የሚሳተፉት የወቅቱ ፕሬዝዳንት ኡሁሩ ኬንያታና ተፎካካሪያቸው ራይላ ኦዲንጋ የመጨረሻውን የምረጡኝ እንቅስቃሴ አካሄዱ። ሁለቱ እጩዎች በመራጭነት ተመዝግበው በምርጫ ለመሳተፍ ያልወሰኑ ኬንያውያንን ልብ ለመግዛት ትኩረት ያደረገ ነበር የመጨረሻ ቅስቀሳቸው። ሰለሞን ገራ ተመልክቶታል። በሰሜናዊ ኬንያ የሚገኘው የኪሊማኒ የመጀመሪያ ደረጃ ትምህርት ቤት በኬንያ ለአጠቃላይ ምርጫ ከተዘጋጁት 45000 የምርጫ ጣቢያዎች መካከል አንዱ ነው። በጣቢያው ለምርጫ አስፈጻሚዎችና ለመራጮች በምርጫው ዕለት የሚካሄዱትን ስነ ስርዓቶች በተመለከተ ስልጠና እየተሰጠ ነው። በስድስት አስተባባሪዎች የሚደገፈው ስልጠና የምርጫ ሂደቱን እስከ ቆጠራ ድረስ ያለውን አካሄድ የሚያሳይም ነው። የምርጫው ጣቢያው ምክትል አስተባባሪ ኤሪክ አቴሮ ስልጣናው በእለቱ ሊፈጠር የሚችለውን ጫና ለመቀነስ እንደሚያግዝ ተናግረዋል። The voting process is actually going to be very straightforward. የምርጫ ሂደቱ የሚከናወነው በቀጥታ ነው። 698 መራጮች አሉ። ይህን ሂደት የሚያስተባብሩ 6 ባለሙያዎችም ተሰናድተዋል። ለመራጮች የተሰጠው ስልጣና የወሰዱት የሁለቱ ፕሬዝዳንታዊ እጩ ደጋፊዎች ከስልጣናው በኋላ በመጨረሻው የምረጡኝ ቅስቀሳ ላይ ለመሳተፍ በየፊናቸው አቀንተዋል ነው የተባለው። ተመዝግበው በመርጫው ለመሳተፍ ያልወሰኑ መራጮችን ልብ ለመግዛት ነው የወቅቱ ፕሬዝዳንት ኡሁሩ ኬንያታና ተፎካካሪያቸው ራይላ ኦዲንጋ ትኩረት ያደረጉት ብሏል የኬንያ ቴሌቪዥን። በአንድ ቀን በአምስት ከተሞች የመጨረሻ ቅስቀሳቸውን ያደረጉት ኡሁሩ ኬንያታ በስምጥ ሸለቆ በመተገኘው ናኩሩ ለወጣቶች ስራ ለመፍጠርና መሰረተ ልማትን ለማስፋፋት እንደሚሰሩ ቀስቀሰዋል። በዚህ ቀጠና የሚያልፍ የባቡር መስመር መዘርጋት ጀምረናል። የኢንዱስትሪ ፓርክ ልዩ የኢኮኖሚ ዞን እንገነባለን። ይህ ደግሞ ለወጣቶቻችን ስራ ለመፍጠር ያግዘናል። ለመጨረሻ ቅስቀሳቸው ናይሮቢ ከተማን የመረጡት ራይላ ኦዲንጋ በበኩላቸው ሙስናን ለመዋጋት ስራ ለመፍጠርና ገበያን ለማረጋጋት እንደሚሰሩ ቀስቀሰዋል። ኬንያን ወደፊት ለማራመድና ለውጥ ለማምጣት ከተፎካካሪዎቻችን ይልቅ በእለቱ ድምጻችሁን ለኛ ሰጡን። ከመረጡኝ ቅስቀሳ ጎን ለጎን ምርጫው የተሳካ እንዲሆን ሁሉም የበኩሉን እንዲወጣ የፕሬዝዳንታዊ እጩዎቹ ደጋፊዎች ጥሪ አቀረቡዋል። ናሴ 2009 በሚካሄደው ኬንያ አጠቃላይ ምርጫ ለመሳተፍ ከተመዘገበው መራጭ ውስጥ 51% ያሉ እድሜያቸው ከ35 ዓመት በታች የሆኑ ወጣቶች ናቸው ተብሏል።